ጤና ይስጥልኝ፣ እንዴት ናችሁ? ዛሬም ቀላል የሆነ የፒዛ አሰራር በቤት ውስጥ እንዴት እንደማዘጋጅ አካፍላችኋለሁ። አሰራሩ በጣም ቀላል ነው፣ እንደምትወዱትም ደግሞ ተስፋ አደርጋለሁ። ለመስራት የምጠቀምባቸው ነገሮች እዚህ ጋር አዘጋጅቻለሁ። ቅመማ ቅመም ስጎውን ለማዘጋጀት፣ የቲማቲም ሳልሳ ድልህ ማለት ነው፣ ነጭ ሽንኩርትና ቀይ ሽንኩርት ለስጎ፣ እርሾ፣ ስኳር፣ ጨው፣ ለብ ያለ ውሃ፣ አትክልቶቼን፣ ዘይት እና ፎሶሊያ አዘጋጅቻለሁ። ቤት ውስጥ ባለን አትክልቶች መጠቀም እንችላለን። መጀመሪያ ሊጡን ለማዘጋጀት ያው ውሃና እርሾ እንዲሁም ስኳር አድርጌ አደባልቄ እርሾ ከፍ እስከሚል ድረስ ጠብቃለሁ ሸፍኜ። ሁሌም ሊጥ ለማዘጋጀት የመጀመሪያው ስቴፕ የሚሆነው ይሄ ነው ማለት ነው። ሊጡ ከፍ እስከሚል ድረስ እንደዚህ ቤት ውስጥ ያሉኝን አትክልቶች ነው የማዘጋጀው። እኔ ለዛሬ ገበያ ከመውጣቴ በፊት የቀሩኝ 2 ድንች፣ 2 ካሮት እና 1 ቲማቲም እና ቃሪያዎች ስለነበሩ እንዲሁም ፎሶሊያ እና በጣም ትንሽ አበባ ጎመን፣ ያው ለወጥም ለምንም ስለማይሆኑ እንደዚህ ለፒዛ ተጠቅሜባቸዋለሁኝ። እናንተም እንደዚህ ሲተርፋችሁ፣ በጣም የተወሰነ ሲኖር እንደዚህ ለፒዛ ወይ ለስጎ መጠቀም እንችላለን። ያው እዚህ ጋር ከታትፌ አዘጋጅቻቸዋለሁ በምፈልገው ቅርጽ። ፎሶሊያው እና ካሮቱ እንዲሁም ድንቹ ተቀቅሎ የተቀመጠ ነው። እርሾ ያው እንደምታዩት ቢያንስ ከ10 ደቂቃ በኋላ ከፍ ብሏል። የኦሊቭ ኦይል ጨምራለሁ፣ ጨው ጨምራለሁኝ። ዱቄቱን በአንድ አልጨምረውም፣ እንደዚህ ቀስ እያልኩ ጨምሬ በደንብ አዋህደዋለሁ። ቀስ እያልኩኝ ዘይት እየጨመርኩ እንደዚህ በደንብ በእጄ በንጹህ እጅ አሸዋለሁ ማለት ነው ሊጡን። ቀጥሎ ያው ላላ ለማድረግ የሚመች ቦታ ላይ ዱቄት፣ አነስ ያለ ዱቄትን እየነሰነስን እንደዚህ ዘይት እጃችን ላይ ጠብ እያደረግን ሊጡን በደንብ ማሸት ይኖርብናል። ውስጡ ሊጥ እንዳይሆንብን ከጋገር ነው በኋላ ማለት ነው። እና ደስ የሚል አሪፍ የሚጣፍጥ ሆኖ እንዲበስልልን እንደዚህ በደንብ ማሸት ያስፈልጋል ማለት ነው። እሺ፣ ከፍ እንዲል የማደርግበት ሳህን ላይ ዘይት ቀባና ያሸሁትን ሊጥ እንደዚህ አስገብቼ ሸፍኜ አስቀምጠዋለሁ። ደብል እስከሚሆን ድረስ ከፍ እስከሚል ድረስ ማለት ነው። እስከዛ የአበባ ጎመኑ እንደዚህ እስቲም አድርገዋለሁ። መቀቀልም ይቻላል፣ ግን ያው እስቲም ማድረጉ ለጤናም ጥሩ ስለሆነ እንደዚህ እስቲም ውስጥ አድርገዋለሁ ማለት ነው አበባ ጎመኔን። ቀጥዬ ሽንኩርትና ነጭ ሽንኩርቱን አበስልና ትንሽ ቆየት ብዬ ቲማቲም ድልሁን ጨምራለሁ። ከዛ ቅመማ ቅመሞቼንም ጨምረው ያለንና የምንወደውን መጠቀም እንችላለን። እኔ ነጭ ሽንኩርትና ጣሊያን ሲዝሊንግ ነው የተጠቀምኩት። ሊጡ እንደዚህ ከፍ ብሎልኛል። ከአንድ ሰዓት በኋላ መልሰዋለሁኝ። በደንብ አየሩ እስከሚወጣ ከመለስኩት በኋላ የምጋግርበትን መጥበሻ ነው የማዘጋጀው። ይሄ ሊጥ ያው መጠኑ ለ2 ፒዛ የሚሆን ነው፣ በምጋግርበት መጥበሻ ማለት ነው። እኔ ፒዛ ቀጠን ሲል ነው ቂጣውን የምወደው። ስለዚህ 1 ወፍራምና 1 ቀጭን ነው ዛሬ ጋገርኩት። ቅድም ያዘጋጀሁት ስጎ ይኸው እንደዚህ ቀዝቃዛ አቀዝቅዣዋለሁ ማለት ነው። ቀዝቃዛ መሆን አለበት። ከዛ በቃ ቤታችን ውስጥ ያለንን አትክልታችንን ወይም የምንወደውን አድርገን ከላይ እንደዚህ እናሳምረዋለን። መጠኑንም ደግሞ እንደምንፈልገው ማድረግ እንችላለን ማለት ነው። ኦቨኔን 350 ዲግሪ ላይ አሞቄው ግሏል። ቢያንስ ለ25 ደቂቃ ኦቨን ውስጥ አቆየዋለሁ ማለት ነው። ይኸው ከ25 ደቂቃ በኋላ እንደምፈልገው ሆኖ በስሎልኛል። ቀጥሎ ስቲም ያደረኩትን የአበባ ጎመን ከላይ እንደዚህ እነሰንሰዋለሁኝ በካሮት መፍጫ እየፈጨው እንደ ቺዝ እንዲመስል ነው። ያው በጾም ወቅት ስለነበረ ነው ይህንን ያደረኩት። ጾም ባልሆነ ወቅት ደግሞ ያለንን ቺዝ፣ የምንወደውን ቺዝ በማድረግ መስራትና መመገብ እንችላለን። ይሄኛው
ወፍራሙ ፒዛ አልኳችሁ ነው። ወፍራም ቂጣ ለሚወድ ሰው ውስጡ በደንብ ነው የበሰለው። ዳርዳሩ ላይ ጥግጥጉ ላይ ማወቅ እንችላለን መብሰሉን። ያው የምንወደውን ሀትሳስ አድርገን ወይም ቆጭቆጫ ዳጣችን አድርገን መመገብ እንችላለን። ይሄኛው ደግሞ ሁለተኛው ፒዛ ነው። የኔ የምወደው ቂጣ እንደዚህ ነው። ቀጠን ያለችዋን ነው የምወደው። በጣም ይጣፍጣል። እንደምትወዱት ተስፋ አደርጋለሁኝ የኔን አሰራር። ስለ ጊዜያችሁ ደግሞ በጣም አመሰግናለሁ። ሰብስክራይብ፣ ላይክ፣ ሼር፣ ኮመንት ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ አብራችን ቆዩ። አመሰግናለሁ።